አይፋልት ይከለደብን ማለት ራስህ የምትጎርሰው የለህም ማንቸስተር አለ አርሴናል ትላለህ የራስህ የምትጎርሰው የለህም ቁራሽ ዳቦ አጣ ቸርነት ነው ያደረሰኝ እስከዛሬ ባንክ ቡክ ላይ እንጸልያለን ምናምን እያላችሁ የባንክ ቡክ ላይ የምትጸልዩ ሰዎች እኛ ስራችን እንስራበት። ከእሁድ ዕለት አጸልዬበታለሁ እስካሁን ብር ይገባል ብሬን ካልሰጣችሁኝ ብሎ ሌላ ግብግብ ውስጥ ገብተን አሁን በገላጋይ ነው የተለያየ ነው እና መክሊቴን ቀብሬ ባሳዝን መብራቴንም ይዤ ገና ከሰይጣን መቀበዛት መእሜ ላመስግን የኔ ጌታ በዝማሬ ላመስግን የኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ? በውጭም ሀገር በሀገር ውስጥም ያላችሁ የሚዲያችን ቤተሰቦች እግዚአብሔር ይመስገን እኛ ደህና ነን። ዛሬም እናንተን ያስተምራሉ ይመክራሉ ያልናቸው ቪዲዮዎች ይዘን መጥተናል። ሁልጊዜ እንደምናደርገው ቪዲዮዎችን ማየት ከመጀመራችን በፊት ላይክ እናደርጋለን። ቪዲዮቻችን ባለፈው በነበረው መርሃ ግብር ብዙዎቻችሁ ላይክ አድርጋችሁልናል እጅግ በጣም እናመሰግናለን። ይህን የመሰለ ቀና የሆነ ድጋፋችሁ አይለየን ይላል። አዳዲስ የሚዲያችን ቤተሰቦች እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ሁልጊዜ የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ እንድታደርጉ እናሳስባለን። ባለፈው በነበረ መርሃ ግብር ጥያቄ ነበረን። ጥያቄውን ቅድሚያ የመለሰ ሽልማት ያገኛል ባልነው መሰረት ቅድሚያ የመለሰልን SFGGF የተሰኘ አካውንት ነው። SFGGF የተሰኘ አካውንት ያለ ልጅ ከታች በምትመለከተው የቴሌግራም ሊንክ ኮንታክት አድርገን የ50 ብር ካርድ ተሸላሚ ይሆናል። አሁን እኔን ስሰርቅ ብታዩኝና መጀመሪያ ሲል ሌላ ቄስ ከመመከራ ከመሳይ ነው እኔ ስሰርቅ ብታዩኝ አንድ ሰው አባ ገብረ ኪዳን ንሳል ገባ የርኩ ነው ቢላችሁ ሰው አላወቅም ሌባ ነው እንዳትል አትሉም ትላላችሁ። ጌታ ግን የብሉይ ኪዳን ካህናት ሌቦች እንደሆኑ ያውቃል። ለምጻሙ መጥቶ ከሱ ከተፈወሰ በኋላ ሂድና ራስህ ለካህኑ አሰር ለዚያ ሌባ ቄስ እኮ ነው ለፈሪሳውያን እኮ ነው ለፈሪሳውያን ለእነዚያ ገመናቸውን ሸፍኖ የሰው ገመና አጋልጥ ገመና የሚሸፍን ከባቲ አበሳ ለፈለጉት ሁሉ ቅርብ ሰው የማይመርጥ ለሁሉ የሚበቃ እግዚአብሔር ነው። መድኃኒታችን ኢየሱስ ክርስቶስን በጧትም በማለዳም እሱን እንደምንወድበት ልቡና ይስጠን። ጨምሩ አሜን በሉ። እንደገና ጨምሩ። ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወት ያሰማልን እንላለን። እውነት ነው፣ ካህናት ምንም ኃጢአተኛ ቢሆኑ ከነሱ የምናገኘው ጸጋና በረከት የማይቀርብን መሆኑን ልናውቅ እንደሚገባን አስረድተውናል። ብዙዎቻችን ካህናት መጥፎ ባህሪ ስላላቸው ወይም ያልተገባ ስራ ስለሰሩ እኛ ከነሱ አንሳለምም፣ እነሱ እንዲህ ናቸው ብለን ከነሱ ብንሸሽ በረከት የሚቀርብን ራሳችን ነን እንጂ ሄደን ብንሳለም ከነሱ ንስሐ ብንገባ እግዚአብሔር ለነሱ የሰጣቸው ስልጣን ተጠቅሞ እኛን ሊያድነን ሊፈውሰን እንደሚችል ልናምን ይገባናል ብለውና ፐንሽን ጥረተኛ ነኝ። እቺን ቃል ግን መጥራት አልፈልግም፣ እሷን አልወዳትም። እና አሁን እየዞርኩ ለማንም ብር አላበደርኩም፣ ለማንም አልሰጠሁም፣ ገና ጥረታ ያልወጣልኝም። ቤት እያደስኩ ገንዘብ የለኝም። በሰዓቱ ምንም ነገር አልነበረም፣ በቃ አድሳት ላይ ነበርኩ። ከዛን አሁን የሆነ እንትን ሰማሁና ማነው የእንትን ምልክት ሰማሁ፣ የሚሴጅ ከፍቼ ሳይ 1096 ብር ከ95 ሳንቲም ገብቷል። ያስገባው ሰው ኢየሱስ ያድናል። የለም ማንም የለም። የትኛው መልእክት ያስገባላችሁ? መልእክቱ ላይ የሚያስገባ ነገር ይጠቅሳል። ይሄ ይጠቅሷል። ምንም የሰው ምናምን ስልክ የለ፣ ስም የለ፣ ምን የለ፣ ምንም ነገር የለ። በምስሉ ላይ እንደተመለከታችሁት እኒህ 60 ዓመት ገደማ የሚሆናቸው ሰው እየዋሹ ነው የምናያቸው። እንግዲህ ሚራክል መኒ ወይም ተአምራዊ ገንዘብ ማን እንዳስገባልኝ የማላውቀው ገንዘብ ገባልኝ፣ ይህም እንግዲህ እግዚአብሔር የሰጠኝ ነው፣ በተአምር የገባልኝ ነው ወደ አካውንቴ እያሉ እየመሰከሩ ነው የተመለከትናቸው። ነገር ግን ይህ አይነት አሰራር አሁን በሀገራችን ላይ ምን አይነት ችግር እያመጣ እንዳለ አንድ በማህበራዊ ድረገጽ ሲመላለስ የተመለከትኩትን አንድ ቪዲዮ ወደ እናንተ ላቅርብላችሁ።
እሺ ፕሊስ ዋካችሁ አንዳንድ ቸርች ውስጥ የባንክ ቡክ ላይ እንጸልያለን ምናምን እያላችሁ የባንክ ቡክ ላይ የምትጸልዩ ሰዎች እኛ ስራችን እንስራበት ከደንበኛ ጋር ባታጋጩት። አሁን ይኸው አንዱ መቶ እዚህ ጋር ውድ ለት አጸልዬበታለሁ እስካሁን ብር ይገባል ብሬን ካልሰጣችሁኝ ብሎ ሌላ ግብ ግብ ውስጥ ገብተን አሁን በገላጋይ ነው የተለያየ ነው። እና እባካችሁ ፕሊስ እንደዚህ አይነት ነገር ይደብራል። በቃ ምንድነው ሰው ይሰራል፣ ስትሰራ ብር ይመጣል። ከዛ ውጭ ግን አንተ የምታማታቆ ያልሰራው ወይ አበድረ የማይመለስልህ ብር ወይ ደግሞ የሆነ ቦታ አስቀምጠ የማይመጣልህ ብር በጸሎት የሚመጣ ብር ያለ አይመስለኝም። በጸሎት ቢመጣማ ወንድሜ ሁሉም ሀብታም በሆነ ነበር። እና እባካችሁ ፕሊስ አሁን ይኸው ለጥቂት ነው በቦክስ የሳተኝ። እባካችሁ እባካችሁ ሰውንም አታጃጅሉ፣ እኛም እንዳንሰራ አታድርጉ። እንግዲህ በምስሉ ላይ እንደተመለከታችሁት ውድ የሚዲያችን ቤተሰቦች የተጸለየበት ቡክ ምን ያህል መዘዝ እያመጣ እንደሆነ ይህ ወንድማችን እንግዲህ ዛሬ ውሎውን አስቃኝቶናል። ሰው መጥቶ ቡኬ ተጸለዩበታል፣ ስለዚህ ብር ሊገባልኝ ይገባል፣ የታለ የገባው ብር አጭበረራችሁኛል ብሎ እንግዲህ ለጠብ የተጋበዘበትን ሁኔታ ተመልክተናል። እንግዲህ ልቦና ይስጣቸው ከማለት ውጭ ምን እንላለን? መጨረሻው ነገር በማያምኑ ፊት ቤተክርስቲያንን አለማስነቀፍ ነው። ሁለት ጥቅሶች ይህንን ይናገራሉ። አንደኛው በምግባራችን ነው። መቼስ ኢትዮ ኦርቶዶክሳዊት ቤተክርስቲያን የምትነቀፈው እንከን ኖሮባት አይደለም። በማን ምግባር? በእኛ ምግባር። አንድ ቦታ አገሩን ልቶ አንድ ሰው ይሞታልና ይሞትና አስከሬኑ ሊቀበር ሲል የት ይቀበር የሚለውን ለመለየት አንገቱ ላይ ቢፈለግ ማተብ የለም እና ሃይማኖቱ ምንድን ነው የሚለውን ሲያጣሩ መጨረሻ አንድ ሰው በልብ በመተማመን ኦርቶዶክስ ነው አለ። ለምን ሲባል ይሄ ሰውዬ ወድቆ የተገኘው ሰክሮ ነው፣ ስለዚህ ያው ኦርቶዶክስ ነው አለ። የኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ስከሩ ትላለች እንዴ? አትልም። መታወቂያ ሆነ የክርስቲያኖች መታወቂያ ስከር ነው። ንጽሕት የሆነችውን ቤተክርስቲያን በእኛ ምግባር እናስነቅፈዋል። በእኛ ሱስ በእኛ አመንዝራነት በእኛ ስካር ቤተ ክርስቲያን እንደዛ የምትል መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ነው የሚለው። ስካር የምታስተምሩ ቤተክርስቲያን አለች። ራሱ እግዚአብሔር ምን አለ? በእናንተ ሰበብ ስሜ በአሕዛብ ዘንድ ይሰደባል፣ ስሜ ይሰደባል አለ። ቤተክርስቲያንን ማስነቀፍ በማያምኑ ፊት በተለይ እናንተ እንዲህ አይደላችሁ እንዴ እያሉ ቤተክርስቲያን የማትፈቅደውን ነገር አንዳንዱ ሰው እዚህም ሆኖ እንደፈለገ ሲጨፍር ሲበላ ሲጠጣ ይቆይና ከቤተ ክርስቲያን ሲወጣ አሁን ገና በራልኝ ቤተ ክርስቲያን ጠጣ ስትለው የኖረ ይመስል ማለት ስከር ያለችው ይመስል። ሌላው ቅዱስ ጳውሎስ ደግሞ በማያምኑ ፊት ምግባራችን ብቻ አይደለም፣ ቅዱስ ዮሐንስ አፈወርቅ ይቅርታ ምን አለ? እኔ የማስተምረውን ትምህርት ቅዱስ ዮሐንስ አፈወርቅ ሲያስተምር ያጨበጭቡለታል። ምመን አስተምሮ ሲጨርስ በጣም ትምህርቱ ጣዕም ስለነበረው ያጨበጭባሉ። መጨረሻ አንድ ቀን ምን አላቸው? በቃ ከአሁን በኋላ አስተምሬ ሲጨርስ እንዳታጨበጭቡልኝ አደራችሁን፣ ባይሆን ትምህርቴ እንደገባችሁ በህይወታችሁ ኑሩትና እሱ ነው ለእኔ ጭብጨባ አላቸው። ይህን አስተምሮ ሲጨርስ አጨበጨቡለት። አይሰሙም አይሰሙም። እና ምን አለ በዚያ ትምህርቱ ላይ? እኔ የማስተምረውን ትምህርት አህዛብ መጥተው አይማሩም፣ የእናንተን ህይወት ግን ያያሉ። የእናንተን ህይወት ሲያዩ ክፉ ከሆነ የእኔም ትምህርት ክፉ ይመስላችኋል አለ። ይሄ ማለት ምን ማለት መሰላችሁ? ሰዎች ኦርቶዶክስ ቤተክርስቲያንን በእኛ ህይወት ምክንያት ይነቅፏታል። ለምን? እኛ የምንኖረው እንዳስተማረችን ስለሚመስላቸው ማለት። ስለዚህ በማያምኑ ፊት በአሕዛብ ፊት ስሜ ይሰደባል ያለው ይህ ለመምህራችን ለመምህር ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። ደስ የሚል መልእክትን አስተላልፎልናል። እውነት ነው፣ ፕሮቴስታንቶችን እንኳ ብንመለከታቸው በእኛ ፊት በጣም እንደሚዋደዱ እንደሚተሳሰቡ ነው ለማሳየት የሚሞክሩት። እኛ ግን ለሌሎች ሃይማኖቶች የምናሳየው ሃይማኖታችን ድንቅ እያለች፣ ነገር ግን እኛ ለሰዎች ሃይማኖታችን የማያዘን ነገር በአደባባይ በማድረግ ክርስቲያን ማለት ሰካራም፣ ክርስቲያን ማለት ጨፋሪ የሚል ስም እንዲሰጠን እናደርጋለን እና በማያምኑ ፊት ክርስትናችንን ባለማስነቀፍ ሁላችንም ኃላፊነት እንዳለብን አስተምረውናል። መክሊቴን ቀብሬ ባሳዝን መብራቴንም ይዤ ይህን ነገር በደንብ ከመነሻው ቤተክርስቲያን ፈተና ስለሆነ እንየው። የሐዋርያት ሥራ ምዕራፍ 8 ላይ ገና ሐዋርያት ዓለምን ለማስተማር ሲወጡ
አንድ ሲሞን የሚባል ሰው ታስታውቃላችሁ? ሲሞን ስራው ምን ነበር? ሐዋርያትን እጄን በጫነሁበት መንፈስ ቅዱስ እንዲያድር ስልጣን ሰጠኝ አላቸው። ገንዘብ ወስዶ ወርቅከ ለከ ይኩንከ ለህርተምና ወርቅ ብር ለጥፋት ይሁንህ ይመስለከኑ ዘወርቅ ተሳየጦ ለጸጋ እግዚአብሔር የእግዚአብሔርን ጸጋ በወርቅ የምትገዛው መስሎሃልን አለው ቅዱስ ጴጥሮስ። በኋላ ግን ምን አለ? እሱ ወደ አንጾኪያም ወረደ። መንፈስ ቅዱስን እስከማላት ደረሰ። እጁን እየጫነ ሀብትህ እንዲህ ነው፣ ጸጋህ እንዲህ ነው እያለ መናገር ጀመረ። በኋላ ከበሬው እፍ ቢልበት ከሁለት ተሰነጠቀ። ታምራትማ ይህች ናት አለና ሰው ግር ብሎ አመነ። ቅዱስ ጴጥሮስ ያንን በሬ አስነሳው። አይ የጴጥሮስ ይበልጣል አለና ሰው ወደ ጴጥሮስ ተመለሰ። እንደገና ያ ሰው ብድግ አለና አፈፍ ብሎ በድረግ ብሎ ምድር ለቆ እንግዲህ እምቢ ካላችሁ አረግሁላችሁ ብሎ ወደ ሰማይ ወጣ። አረገ፣ የእውነት አረገ ወደ ሰማይ። ቅዱስ ዮሐንስ ጴጥሮስ ምን አለው? አባታችን አንተ አለ ብዬ እኮ ነው። ሊያርግ ነው ሰውዬው፣ ሄደ በቃ። አጋንንት ነው ይዞት ይወጣ ረቂቅ አይደል? ይዞት ከፍ አደረገው። ተው ከፍ ይበል ተው አለው። ከፍ ሲል ሲያማተብበት ተንኮች አውቅቶ ወደቀ። ሲሞን እኮ ምን አደረገ? ፈውሷል። ጋኔን በሬውን ከሁለት ሰንጥቋል፣ አርጓል። በቅቶ ነው ወይ? የበቀና ያልበቃ መለየህ ይጠይቃል። ሲሞን ይጠቅሳል፣ ከብሉይ ይጠቅሳል፣ ከነበረው ይጠቅሳል። የጠቀሰ ሁሉ በትክክል ነው ወይ ነው እንዴ? ቅድም ወንድማችን መምራችን አነስተዋል። ላፎሚያ ሰይጣን ምንድን ነው የጠቀሰው ታስታውሳላችሁ? አብርሃም ከኦሪት ዘፍጥረት አብርሃም ባለጸጋ ነበረ፣ ሚስትም ነበረችው። እነሆ አንቺም እንደ አብርሃም ልታገቢ ይገባል። ጥቅስ እኮ ነው የጠቀሰ። ኧረ ጎበዝ፣ ቃለ እግዚአብሔር ያስተምራል ማለት ለክርስቶስ አልጠቀሰም። ራሱ ዲያብሎስ ዮሐን ማቴዎስ ወንጌል ምዕራፍ 4 ላይ ምንድን ነው ያለው? ሰው በእንጀራ ብቻ አይኖርም ሲለው ክርስቶስ ራሱ መልሶ ሁለተኛ ምን አለ? ቃሉ እንዲህ ይላል፣ ከዚህ መርብ ለውደቅ እግዚአብሔር መላእክቱን ይልክልሃል ይላል ብሎ አልጠቀሰም። እና ለክርስቶስ የጠቀሰ በሰው አድሮ የማይጠቅስ ኑሯል እንዴ? እንዴት ነው እጅል? ምን ሆነው አለ አደለ? እዚያ እኮ አሳይቶናል። ለመምህራችን ለመምህር ገብረ መድን እግዚአብሔር ይስጥልን እንላለን። ደስ የሚል መልእክትን አስተላልፈናል። ሁላችንም የሰማነውን ነገር በልቦናችን እንድንይዘው ያስፈልጋል። ውዳሴ ወግናይ ለማዶናይ ቅድስ ወብጽሕት ስቤት ወብርት ክብርት ወልዕልት አንቀጸ ብርሃን ማረገ ሕይወት ወማደረ መለኮት ቅድሰ ቅዱሳን አንቲ ውእቱ ኦ ዝትነ ወላዲተ አምላክ ማርያም ድንግል ተሰመኪ ስምረተ አብ ማደረ ወልድ ወምጽላለ ዘቅዱስ መንፈስ አንቲ ውእቱ ህይንተ አርያም ዘበሰማያት ዘኩንኪ አርያመ በዲበ ምድር ኢኪ አስተማሰሉ ቅዱሳን ነቢያት ካህናት ወነገስት ገብሩ ኖሙ ቅድስተ ቅዱሳን ወስቴታ ጽላተ ኪዳን ወልድኪ ሳይሎ ይክፍለነ ሰአሊ ለነ ቅድስ በእውነት ልጆቻችንን እንደዚህ አድርገን ብናሳድግ እጅግ በጣም ለሀገር፣ ለወገን፣ ለቤተ ክርስቲያን የሚጠቅሙ እናደርጋቸዋለን። እኔ በእውነት እነዚህ ልጆች ስመለከት ልጅነት የአብነት ትምህርት የተማርኩበትን ጊዜ የኔታ ቤት ቁጭ ብዬ ውዳሴ ማርያም መልካ ማርያም መልካ ኢየሱስ እንዲሁም ውዳሴ ማርያም ዜማ የተማርኩበትን ጊዜ መልሼ እንድመለከት አድርጎኛል።
ይህንም አስተባብሮ የሚያስተምር ተቋም እጅግ በጣም ሊመሰገን ሊደገፍ ይገባዋል እንላለን። መላእክት በሁሉም ቦታ ይገኛሉ ወይ የሚል ጥያቄ ነው። ወይም ይሄ ጥያቄ በሌላ አባባል መላእክት ሙሉ ናቸው ወይ የሚል ጥያቄ ነው። መላእክት በሁሉም ቦታ ሙሉ አይደሉም። በሁሉም ቦታ ግን መገኘት ይችላሉ። በሁሉም ቦታ መገኘት ይችላሉ። በሁሉም ቦታ ሙሉ አይደለም ማለት መላእክት ፈጣን ናቸው እንጂ ሙሉዎች አይደሉም። ሰምታችሁኛል? መላእክት ምኖች ናቸው? ፈጣኖች ናቸው እንጂ ሙሉዎች አይደሉም። ሙሉ በሁሉም የሚገኝ እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። እንዲህ ይላል አክሲማሮስ ላይ ወሶበ ይትፌን ነው ለመልእክት ይላል ሀበ አሃዱ መካን ይታጥኡ እም አሃዱ መካን ይላል። ወደ አንድ ቦታ ሲላኩ ከአንድ ቦታ ይታጣሉ ይላል። ከአንድ ቦታ ይታጣሉ ማለት ግን ለእኔና ለእናንተ አይደለም። በደንብ ስሙኝ። ለምሳሌ ቅዱስ ሚካኤል እዚህ አለ፣ ቅዱስ ሚካኤል የካ አለ፣ ቅዱስ ሚካኤል ላፍቶ አለ፣ ቅዱስ ሚካኤል አሜሪካ፣ ቅዱስ ሚካኤል አውሮፓ አለ። በአንድ ቀን በ12 ሁላችንም ቅዱስ ሚካኤልን እንጠራዋለን በተመሳሳይ ቅጽበት ማለት ነው። እና በዛ ቅጽበት ቅዱስ ሚካኤል ሁላችንንም ይሰማል። ሁላችንንም የሚሰማው ግን ሙሉ ሆኖ አካሉ ሁሉም ቦታ የሚገኝ ሆኖ ሳይሆን ከኔና ከናንተ ንግግር፣ ሐሳብ እና ልመና፣ ጥያቄ ፍጥነት በላይ ፈጣን ስለሆነ ነው ቅዱስ ሚካኤል። ለምሳሌ ቴክኖሎጂውን መውሰድ እንችላለን። ቴሌኮንፈረንስ አድርጋችሁ ስንት ሰው ማስገባት ትችላላችሁ? በተመሳሳይ መልኩ እየሰማችሁ እስኪ እናንተ ራሳችሁን አስቡት። የሆነ ስልክ ብንደውል ለምሳሌ የተወሰኑ 3-4 ሰዎችን 5-6 ሰዎችን ሰብስቤ አስገባቸዋለሁ፣ ኮል አድ አረጋለሁ፣ አይደለም እንዴ? ከዛ አንድ ሰው ይናገራል። ከዛ ቀሪው ምን ያረጋል? ይሰማል። ስትሰሙ ይለያይባቸዋል እንዴ? ሁላችንም ስንሰማ እኩል ነው የምንሰማው። ያንን ስልክ እዛ የሚወራውን የሚያወራውን ሰው ሬዲዮ ስንሰማ፣ ቴሌቪዥን ስንሰማ በአንድ ዌቭ የሚመጣ በሆነ ሞገድ የሚመጣን ድምፅ ሁላችን እኩል እንሰማዋለን። እና በሬዲዮ የሚናገር ሰው በቴሌቪዥን የሚናገር ሰው ሁሉም ቦታ ሙሉ ነው ማለት ነው እንዴ? ፍጥነቱን ተመልከቱ። ያ ድምፅ በምን አይነት ፍሪኩዌንሲ ነው ይሄ ብርሃኑን የሚጫነው? በዛ ብርሃን ፍሪኩዌንሲ እንዴት ነው ወደኛ ጆሮ የሚደርሰው የሚለውን ማሰብ ነው። በጣም ቀላል ነገር እኮ ነው። በተመሳሳይ ሰዓት ቪዲዮ ኮል አድርገን 3-4 ሰዎች ተሰብስበው ልናወራ እንችል፣ እኩል ይሰሙታል። ይህን ያመነ ሰው ይህን የተቀበለ ሰው ይህን ፕሮግራም የተቀበለ ሰው እንዴት ነው የመላእክትን በሁሉ ቦታ መገኘት የሚክደው? ለምንድን ነው? በጣም ግን ጥንቃቄ ማድረግ ያለብን መላእክት በሁሉም ቦታ እንደ እግዚአብሔር ሙሉ ናቸው ማለት አይደለም። ይሄ የእግዚአብሔር ባህሪ የእግዚአብሔር ጠባይ ብቻ ነው የማይቀየር የሚባለው። የእግዚአብሔር አምላካዊ ባህሪ ብቸኛ የሚባለው እሱ ነው። መሬታችን ሌሎቹ ቅዱሳን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነዚህ በሁሉ ቦታ ሙሉ ናቸው ማለት አይደለም። ነገር ግን በመንፈስ በየትኛውም ቦታ የምናቀርበው ጸሎት ለመምህራችን ቃለ ሕይወት ያሰማልን። እውነት ነው፣ መላእክት በቦታና በጊዜ የማይገደብ ፍጥነት እንዳላቸው ልናውቅ እንደሚገባን አስረድተውናል። እንዲሁም ቅዱሳን እንኳ ብንመለከታቸው ሁሰት የሚባል የቅድስና ደረጃ ላይ ሲደርሱ ከዚህ ቦታ ሆነው ሌላ ቦታ የሚደረገውን ነገር ማየት፣ መመልከት፣ ማወቅ ይችላሉ። ለምሳሌ በመጽሐፍ ቅዱስ ኤልሳዕ የተባለው ነቢይ በአሕዛብ ቤተ መንግስት ውስጥ የሚያደርጉትን ውይይት ተመልክቶ ለኢየሩሳሌሙ ንጉስ፣ ለአይሁድ ንጉስ ይነግረው እንደነበረ ይነግረናል። እና ይህ ማለት ቅዱሳን ሲበቁ እንደዚህ አይነት ከተፈጥሮ ውጭ በሆነ በቅድስና ደረጃ በውሰትም ይህ ነገር ይደረጋል። እዚህ ቦታ ሆኖ ሌላ ቦታ ያለን የሚደረግን ተግባር የመከታተልም የቅድስና ደረጃ እንዳለን የሚዲያችን ቤተሰቦች እንድታውቁ እንወዳለን። ላመስግን የኔ ጌታ በዝማሬ ላመስግን የኔ። አንድ ወንድማችን ከሆነ አጥማቂ ይመላለሳልና እንዲህ ብሎ ነበር የመለሰልኝ። ይህ አጥማቂ የእግዚአብሔር ሰው ነው የምትለው ሰው መቅደስ አይገባ፣ አይቆርብ፣ አያቆርብ በቃ በውጭ ሰይጣን ከማስለፍለፍ ውጭ ከቤተ ክርስቲያን ምስጢራ ሱታፊ የሌለው ሰው ነው። እና እንዴት ይህን ትከተለዋለህ ስለው ጠይቆ ያን ሰው ለምንድን ነው የማይቆርቡት አባገሌ? ለምንድን ነው ንስሐ የማይገቡት? ለምንድን ነው መቅደስ ገብተው ምዕመናን ቀድሰው የማያቆርቡት ብሎ ይጠይቃል። እና የተመለሰለት መልስ ምንድን ነው? እሳቸው ከቁርባን በላይ ናቸው። በቃ ጨርሰዋል። የሚቆርበው ይሄ ተራው ሰው ነው። እሳቸው ግን ይህን ሁሉ ማዕረግ አልፈውታል። ከቁርባን በላይ ማዕረግ እንዳለ አላውቅም ነበር እኔ ራሱ። በዚህ ሰውዬ ምክንያት ነው ለመጀመሪያ ጊዜ ሰው ቁርባንን አልፌዋለሁ የሚል ሰው ተፈጥሯል። እኛ ቤተክርስቲያን ውስጥ አጥማቂ አባት የተባለ
ግን ቁርባንን አልፈዋለው እሳቸው ቁርባን ጨርሰዋል በጣም ነው የሚገርመው በገዳማውያን ታሪክ ግን 40 አመት በበራ ውስጥ የኖረ አባት እየጾመ እየጸለየ መልአኩ ሄዶ ካልቆረብ ካትጸድቅም እና ናቆረብ ብሎ ይዞት መጥቷል እና ንጹህ የሆነ ከቁርባኑ ይቀበል ሲባል እኔ መች ንጹህ ነኝ ብልም አዳይ ሆነብኛል ብሎ ተመልሶ እንደገና በራው ገባ ድጋሜ 40 አመት ጾመ ጸለየ መልአኩ ሄዶ የፈለገ በረሃ ብትወድቅ የፈለገ ባይታው ይነኝ ብትል ካልቆረብ ካትድንም ብሎት እጁን ይዞ መጥቶ እንዲቆርብ አርጎታል ስለዚህ አባቶቻችን መንገድ ይሄው ነው ሌላ መንገድ የለውም ስለዚህ ይሄንን በዚህ ዘመን ያለን ምእመናን መምራንን እንጠይቅ መጻሕፍትን እናንብብ የቅዱሳን መንገድ የትኛው ነው ብለን እንጠይቅ ለመምህራችን መምህር ኢያሱ ቃልዮት ያሰማልን ደስ የሚል ጥሩ መልእክትን አስተላልፈውልናል እነሆ በመጽሐፍ ቅዱስ የህይወትን ቃል የነገሯችሁን ዋኖቻችሁን አስቡ እንደተባለ ከእግዚአብሔር ዘንድ የደረሱትን ቅዱሳንን አራያድና ረግ እንደሚገባን አስተምረውናል ያደረገው ማ የሚታይ ያደረገው ስራችንን ማይበረጽ ሳይሆን አንድ ጊዜ ብቻ ጉዞ ወደ ላሊበላ ተዘጋጅቶ ነበርና ጉዞ ሄደን ስንመጣ ክብር አባታችን መጋቢ አዲሱ ወለት አባ ገብረ ኪዳን ነበርና ጣና ደሴቶች ላይ እኛ ፎቶ በጣም በብዙ እንነሳለን ጸሎት በማድረግ ጊዜያቸውን ይጨርሱ ነበርሳቸውና ጸሎት አድርገው ጨርሰው ወደ መርከብ ሲሄዱ እኛ እንመጣ ጌቴ ደርሱ ይባላል እኛ እኔ ያስኳቸው ልጆች ማለት ነው ፎቶ እየተነሱ ነው ይባላል ይሄን ማለት እንደው ስንመጣ እዚህ መጃሉ እዛ መጃሉ ነው ይለው ለማሳየት ነው ወይ ፖስት ለማድረግ ማለት ነው ከዛ ስንመጣ ምን አብሮ ጨርሻል ቆይና አንተ አሉ አቤት እዚህ መጣችሁ ቦታው ረክታችሁ ቃል ኪዳን ካለበት ስፍራ ላይ ጸሎት አድርሳችሁ ብትሄዱ ነው የሚሻለው ፎቶ ተነሳችሁ ብትሄዱ አሉ አይ ፎቶም እኮ ማየው ማታውሻ ማስተዋሻ ያስፈልጋል ስን አሃ በግራስ ጥቆሞ እዚህ ኮይንጃ ቢዋል በማደለ ልትሉት ነው ማለት ለማሞገት ማለት ነው ሄዶ በረከት ለማግኘት ነፍስን የማረበትን ስራ መስራት ነው እንጂ ፎቶ ተነስቶ አልበም ማቅረብ ይቻላል ረግጫው ነው ቋታስተውስም ብላችሁ በግራ ቆማችሁ አልበም አታሳዩ እናሳያለን እንዴ የምንጠቀም ለመምህራችን ቃለዮት ያሰማልን እጅግ በጣም ደስ የሚያሰኝ መልእክትና ያስተላልፉልን በነገራችን ላይ መለየት ያለብን አንድ ጉዳይ አለ እሱ ምንድነው እኛ ጎብኚዎች ሳንሆን ተሳላሚዎች መሆናችንን ማወቅ መቻል አለብን ጎብኚና ተሳላሚ ልዩነቱ ምንድነው ጎብኚ ፎቶም ያነሳ ፎቶም ይነሳ የቦታውን ብርቅነትና ድንቅነት ለማየት የሚመጣ ሲሆን ተሳላሚ ማለት ግን ከቦታው በረከት ለመሳተፍ ጸሎት አድርሶ ከገዳም በረከት ለማግኘት የሚሄድ መሆኑን ልናስብ ይገባናል በተለይ በገዳማት ይሄድ ፎቶ ስንነሳ መጀመሪያ መንፈሳዊ ሱታፊዎቻችንን ሌሎችን ተግባራትን ማድረግ መዘንጋት እንደሌለበት መመራችን በሰፊው አስረድተውናል እጅግ በጣም አድርገን እናመሰግናለን ቅዱስ ኤፍሬም ሶሪያዊ ሶሪያ ከተማ ውስጥ ሲገባ አንዲት ሴት እርቃኗን ሆና እየዘፈነች እየደነሰች ሰው ከቦ ያጨበጭባል በጣም ሰው ደስ ብሎት ቅዱስ ኤፍሬም አይቶ አለቀሰ ምን ሆነን ያለቀስከው አሉት ይቺ ሴት ታዳሚዎቿን ያስደሰተችውን ያህል እኔ ፈጣሪን አስደስቼው ነው ከማለት እግዚአብሔር ያሳያችሁ ይማራሉ ከማንም እኛ ሰውየው መርምረን የንጽህና ሰርተፍኬት እስክናገኝ እንጠባበቃለን ከዘማዊው ካመንዝራው ይማራሉ አባቶቻችን ተምረው ቅድስና ደርሰዋል መምህራችን ዲያቆን ሄኖክ ኃይሌ ቃለዮት ያሰማልን እውነት ነው በመጽሐፈ ገነት ላይ ያለውን ታሪክ ተርከውልናል በዚህ መጽሐፈ ገነት ላይ ይህ ታሪክ ተዘግቦ እናገኘዋለን በተጨማሪም ቅዱሳን አባቶቻችን አባ አንጦንስን ብንመለከት ለምሳሌ በውሃ ዳር የሚታጠቡ ሴቶች አንተ መነኩሴ ከሆንክ ለምን ወደ ገዳም አትገባም ብለውት አባ አንጦንስ ወደ ገዳም እንደሄደ ታሪኩ ያስረዳናልና አባቶች ከእንደዚህ አይነት ሰዎች እንደሚማሩ አስረድተውና ቃለዮት ያሰማልን አንድ ጻፊ የተናገሩትን ንገራችሁ በ21ኛው ክፍለ ዘመን ሰይጣን ክርስቲያኖችን የሚታገላቸው ከልባቸው ጋር እንዳይሆኑ በማድረግ ነው። ከማን ጋር እንዳይሆኑ በማድረግ ነው? ጊዜ በማሳጣት ማለት ብርክን በማድረግ እንኳን እንድንጸልይ እንድንጾም ይቅርና ለእንደው ምንም እንኳን ማሰብ እንኳን እንዴ አሁን እዚህ በቀን 20 ደቂቃ ቁጭ ብዬ ለራስ ያስብ ያውቃለሁ ምን ሰው ይሸኝ ወደ ላይ እንዳትወጡ እናንተ እኮ ነገርኛ ነው እናንተ ምመናን እናያልኩ ካለ ሸልማል እቺን መዛ ሸልማል 20 ደቂቃ በታማኝ ነው መጨረሻ ሸልማል 20 ደቂቃ በቀን እንኳን ለራሱ አስቦ የሚያውቅ ሰው ማለት እንዴው ነው ግን ምንድነው የት ይሄድኩ ነው
ለምንድን ነው ምን ሆነው ምን ያደረኩ ነው ብሎ ለራሱ እንኳን ማሰብ ያልቻለ ሰው እና ሰው ተመልከቱ እንዴ ክሩብ እኮ ነው ሳይባል ልጅ ይቀልደም እንደሆነ ራስህ የምትጎርሰው የለህም ማንቸስተር አለ አርሴናል ትላለህ የራስህ የምትጎርሰው የለህም ቁራሽ ዳቋጣ ዲኤስቲቪ ተበድረህ ገብተህ እንዴ ከዚህ በላይ ከሰረት አለ ኢትዮጵያ ማይከሰረችው መንግስት በዚህ መከሰሩን አያውቅም ሰው ከሰሯል እኮ ይሄንን ለምን የማይዘጋው በእውነት ማለት ይሄ ለምን አይዘጋም ምን ያገባል የኳስ ተጫዋች የጫማ ቁጥር እኮ ሸምድዳችሁ የምትሉ ሰዎች እኮ ናችሁ በእውነት ማለት እናንተ አናውቃችሁ አሁን እዚህ ጻድቅ ጻድቅ ተሸጣላችሁ በእውነት ማለት ይሄንን ነው መከሰር ማለት ነው እንዳናስብ ኢትዮጵያ ወልዳ የምታሳድገው አጣ ምትለምንና ተባላችሁበት ሀገር ለነ ማንቸስተር ያየር ሰዓት ተከፍሎ ጋዜጠኞች ሁለት ሰዓት በቀን ስለ ማንቸስተር እና ስለ አርሰናል ይወያያሉ ይሄን ጅልነት ነው ይቅሪባሉኝ የስፖርት ፌዴሬሽን ማለት ነው አይቆንጥም ሳቸው ምን አለ እንደው ብንኑ እንደው ብናል ምን አለ ብንኖር ስለ ራሳችን ብናስብ እንደሆነ ነፍሱ ቀርቶ ለስጋችን እንኳን አንሆነ መሆን አለብን ስለዚህ ራሳችሁን ጠብቁት ከፍ ብላችሁ አስቡ ለሰውነታችን የሚመጥን ነገር ማሰብ አለብን ሰው በሚንኳባለል ኳስ ቡጢ ይገድም እንዴ አበው እኮ ደቂቃ እመ የተባአሱ በእንቲ አይ የናቴ ልጆች ለኔ ብለው ተጣሉ ይላል ሰሎሞን የቤተ ክርስቲያን ልጆች ቤተ ክርስቲያንን ለመጠበቅ መከራ ተቀበሉ ካጋንንት ካላውያን ነገስታት ከስጋቸው ጋር ተጣልተው ቤተ ክርስቲያንን ጠበቁልኝ ሲል በእኛ ተገብቶ ማለት ሰው በማያገባው ገብቶ በማያተርፍበት እድሜውንም ጊዜውንም ጉልበቱንም ያባክነ መክሰር ማለት ይሄ ነው ራሳችንን ከመክሰር ይሰውረን ለመምህራችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃልዎት ያሰማልን እውነት ነው እጅግ በጣም ልብ ብለን ልናስተውለው የሚገባ መልእክትን ያስተላልፉልን እኔ አንድ ቦታ አንድ ስልጠና አግኝቼ ነበር ከዚህ ስልጠና በኋላ ነው እኔ ወደ ኳስ ሜዳ መሄድን የተውኩት እውነት ነው ክርስቲያኖች እግዚአብሔር ማስደሰት ከፈለግ ከኳስ ሜዳ ልንቀር እንደሚገባን ነው እኔ በዛ ስልጠና የተማርኩትና ብዙዎቻችን ይህ የኳሱ ዓለም ኢትዮጵያውያን በተለይ አፍሪካውያን ወጣቶች አይምሯቸውን ለሌላ ነገር እንዳይጠቀሙበት ምዕራባውያን የፈጠሩልን አጀንዳ መሆኑን አውቀን ከኳስ ሜዳ ልንቀር ስለራሳችን ልናስብ ቤተክርስቲያናችንን ልናስባት እንደሚገባን በሰፊው አስረድተውናል እጅግ በጣም አድርገን እናመሰግናለን መምህራችንን የዛሬው መራግብራችን ይህን ይመስል ነበር የዛሬው መራግብራችንን ከመጣቀላላችን በፊት የራቱን ጥያቄ ወደ እናንተ እናቀርባለን የዛሬው ጥያቄያችን የፊታችን የሚመጣው ጾም አለ ይህ ጾም የምን ጾም ይባላል የጾሙትስ ነማናቸው እኛስ በምን ምክንያት እንጾማለን የሚል ጥያቄ ወደ እናንተ አድርሰናል መልሳችሁን ኮሜንት ላይ አስቀምጡልን ውድ የሚዲያችን ቤተሰቦች የዛሬው መራግብራችን ይህን ይመስል ነበር እናንተም ያስተምራሉ ይመክራሉ የምትሏቸውን ቪዲዮዎች ከታች በመተመለከቱት የቴሌግራም ሊንክ አጋሩን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአያሉ አምላክ ለሉል እግዚአብሔር ክብር ምስጋና ይግባው ይቆየን አሜን ቸርነት ነው ያደረሰኝ እስከዛሬ